Hey guys, እንዲናችሁ ዛሬ ቀለል ያለችና ምጥን ያለች በየትኛውም ዓለም ላይ የሚሰራ በሳውዲ አረቢያ እንዲሁም ደግሞ በዩናይትድ ስቴትስ ዩናይትድ ኪንግደም ኢትዮጵያ በየትኛውም ዓለም ላይ ሆነን ልንሰራው የምንችለው የኦንላይን ስራ በጣም ስራው የቀለለና በጣም ብዙ ብር የምናገኝበት የኦንላይን ስራ ነው ማሳያችሁ ማለት ነው። ፕሊስ ወደዛ ከመሄድ በፊት ግን ለዩቲዩብ ቻናል አዲስ ሆናችሁ Subscribe ማድረግ አትርሱ። Subscribe ስታደርጉ ደግሞ የደውል ምልክት መንካታችሁን አትርሱ። በአንድ ቀን በሁለት ቀን ልዩነት የምለቃችሁ ቪዲዮዎች እናንተ ጋር ይደርሳል። ፕሌሊስት ላይ ገብታችሁ ማየት ትችላላችሁ። እዚህ ፍለፍ የምታዩት ፕሌሊስት ላይ ገብታችሁ የዩቲዩብ ቻናላችሁ ለብቻ አርጌ ያስቀመጥኩታለ ደሞ ኦንላይን መስራት የምፈልጉ ደሞ እንደዛው ለብቻ አርጌ አስቀምጫለሁ የተመቻችሁን ዘርፍ አርጌ ስላስቀምጥኩ ገብታችሁ ቼክ ማድረግ ትችላላችሁ። አሁን ከዛ ወደ ቪዲዮ ስራ ምንድነው ካላችሁ በየትኛው ዓለም ላይ ሆነን የምንሰራው ስራ ነው ብያችኋለሁ። ይሄ ምንድነው ለምሳሌ የናንተን ኢንተርኔት አለማት ነው የናንተ ኢንተርኔት ለሰዎች ሼር ታረጋላችሁ። አይ ኖ ብዙዎቻችሁ ልታቆት ትችላላችሁ። ጀስት ይሄ መረጃ ለማያውቁ ሰዎች ነው ማለት ነው። ይሄ ስራ በጣም ጎግል ሁሉ የመሰከረለት ነው ማለት ነው። ጎግል ላይ ገብታችሁ ራሱ ይሄ ስራ ይሰራ ላይሰራ የሚለው መጨረሻ ላይ ማየት ትችላላችሁ። እንዲሁም ደግሞ ብዙ ዩቲዩበሮች ደግሞ ፔመንት ሲያወጡበት ሁሉ አሳይቷል ማለት ነው። ጀስት እኔ ይሄንን አሳያችኋለሁ። በቀጣይ ቪዲዮ ደግሞ በቀጣይ በመሰራችሁ ቪዲዮዎች ደግሞ እናንተ በእኔ ሪፈራል ሊንኮች እየገባችሁ ሰሰሩ ደግሞ እኔ ፔመንት ፕሩፉን ሁሉ አሳያችኋለሁ ማለት ነው። እሺ ምንድነው ይሄ ስራ ካላችሁ የናንተ ኢንተርኔት አለ ማለት ነው። የናንተ ኢንተርኔት ለሰዎች ሼር ታረጋላችሁ ማለት ነው። ሼር ስታረጉ ላይክ እናንተ አሁን ለምሳሌ VPN አለ ማለት ነው። አሁን ለምሳሌ VPN ተጠቀማላችሁ ያኛው ግን የሚሸጥ VPNዎች አሉ ማለት ነው። በብር የሚሸጡ VPN አሉ። ስለሆነ የናንተን IP address እና የምትልኩላችሁ ሜጋባይት ወይም ደግሞ ጂቢ ብቻ ከናንተ ኢንተርኔት ላይ ማለት ነው ለሰዎች ይሸጣሉ ማለት ነው። ለናንተ ደግሞ ሳንቲም ይሰጧቸዋል ማለት ነው። ለናንተ ሳንቲም ይሰጧቸዋል። እነሱ ደግሞ የሚያገኙትን ኢንተርኔት ማለት ነው ለሰዎች ይሸጣሉ ማለት ነው። ሶ በጣም የሆነ ቀለል ያለ ውርድ ያለ ስራ ነው ማለት ነው። ለምሳሌ አረብ ሀገር ላይ ሆናችሁ ስራ እየሰራችሁ ሊሆን ይችላል። የተለያዩ ቃ ያጠባችሁ ወይ ምግብ እየሰራችሁ ምናም ሊሆን ይችላል። ብቻ እናንተ ሞባይላችሁ ብቻ ኦን ማድረግ ነው የሚጠበቀው ማለት ነው። ከዛም በኋላ የናንተ ስልክ ማለት ነው ብር መስራት ይጀምራል ማለት ነው። እንዲሁም ደግሞ መስሪያ ቤት የሚሰሩ ካላችሁ ደግሞ ኮምፒውተራችሁን ጀስት ኦን ታረጉታላችሁ ብር እንዲሰራ። ከዛም በኋላ እናንተ ስራ እየሰራችሁ ከጎን ለጎን ደግሞ ከኢንተርኔታችሁ ላይ ደግሞ ብር ይሰራል ማለት ነው። ምን ያህል ሴፍ ነው ሀክ ሊያደርጉን ይችላሉ ወይ ምናምን አይነት ነገር ከሆነ ምንም ጽድት ያለ ነገር ነው። ምንም ሀክ የሚያደርጋችሁ ነገር የለም። ጋራንት ሙሉ ጋራንት የሆነ የኦንላይን ስራ ስለሆነ ማለት ነው። እሺ ምንም እናደርገው ለምሳሌ እዚህ ጋር ሊንክ አስቀምጬላችኋለሁ። ይሄኛው ሊንክ ማለት ነው በዚህ ሊንክ ከገባችሁ $5 ታገኛላችሁ ማለት ነው። $5 ታገኛላችሁ። ብሩን ለማውጣት ደግሞ የሚያስፈልገው $20 ስደርሱ ብሩን በፔፓላችሁ ወይም ደግሞ በቢትኮይናችሁ ማውጣት ትችላላችሁ ማለት ነው። እንግዲህ ስለ ፔፓል የሰራሁት ቪዲዮ አለ ወደ ታች ዝቅ ብዬ ላሳያችሁ። ያው እዚህ ጋር እንደምታዩት ማለት ነው ኢትዮጵያ ላይ ሙሉ ለሙሉ የሚሰራ የፔፓል አካውንት ብዬ በስልክ ቁጥራችሁ ማለት ነው በኢትዮጵያ ስልክ ቁጥር ወይም ደግሞ ባላችሁበት ስልክ ቁጥር መክፈት የምትችሉበትን የፔፓል አከፋፈት አሳይቻለሁ ማለት ነው። ገብታችሁ መጠቀም ትችላላችሁ። እኔ ራሴ የምጠቀምበት ስለሆነ ማለት ነው። ሶ ምን እናደርጋለን በዚህ ሊንክ ማለት ነው ይህንን ሊንክ ኮፒ አደርጓለሁኝ። ከዛም በኋላ ፔስት አደርጓለሁ ማለት ነው። አሁን ይህንን ከፍተዋለሁኝ። እሺ ጋይስ እንግዲህ እንደምታዩት ከፍቶልኛ ማለት ነው። ያው እዚህ ጋር በሪፈራል ስለገባችሁ ማለት ነው $5 ታገኛላችሁ። ኖርማል ግን ዌብሳይቱ ላይ ከሄዳችሁ ማለት ነው ኖርማል ብቻ ነው በባዶ ነው የምትገቡት ማለት ነው። ከዛም በኋላ $20 ለማግኘት ትንሽ ሊከብዳችሁ ይችላል። ነገር ግን $5 ከዚሁ ማገባደር ትችላላችሁ ማለት ነው። ምን እናደርጋለን እንግዲህ የዌብሳይቱ ስም Honeygain ይባላል ማለት ነው። የዚህን ሪፈራል ሊንኬን አስቀምጥላችኋለሁ፣ ቴሌግራም ላይ አስቀምጥላችኋለሁ። የቴሌግራም ሊንኬን አድራሻ ደግሞ ይህን ቪዲዮ ከምታዩት ስር ዲስክሪፕሽን ላይ አስቀምጥላችኋለሁ። በዛ ከገባችሁ $5 ታገኛላችሁ ማለት ነው። እንዴት እንደምናገኝ እዚሁ ያሳያችኋለሁ። ከዛ እዚህ ጋር ክሌም $5 ናው የሚለው ማለት ነው። እሱን አንዴ ክሊክ እናደርጋለን። እሺ ጋይስ ክሌም ካረግነው በኋላ እዚህ ጋር ሶስት አማራጮች ይመጣሉ ማለት ነው። እነዚህ ሶስቱንም እናበራቸዋለን ማለት ነው። ከዛ እዚህ ጋር አክሴፕት ኦል የምትሏን እርሷን አንዴ ክሊክ እናደርጋለን። አሁን እዚህ ጋር ኢሜይል አድራሻችሁን አስገቡ እያለ ነው። የኢሜይል አድራሻችሁን ታስገቡለታላችሁ። ፓስወርድ ፍጠሩ ይላል። ፓስወርድም ትፈጥሩለታላችሁ ማለት ነው። ከዛ እዚህ ጋር ምን ይለናል ማለት ነው $5 will be added to your account ይላል ማለት ነው። ልክ አሁን ሳይን አፕ ሳረገው $5 ማለት ነው ወደ እኔ አካውንት ይገባልኛ ማለት ነው። ሶ ምን እናረጋለን እዚህ ጋር ሳይን አፕ የሚላለች ሳይን አፕ የምትሏን ክሊክ እናረጋለን። እሺ ጋይስ እንግዲህ እንደምታዩት ማለት ነው 5000 ክሬዲት ገብቶልኛል እዚህ አካውንት ላይ ማለት ነው። ልክ የ5000 ክሬዲት ገብቷል። ጀስት እንደ ሲምቦል ነው የተቀመጠው። አንዲ ቤክስ ላጥፎይነን ይሄ እንደ ሲምቦል ነው የተቀመጠው። ኮንፊርም ማድረግ ይጠበቅብናል ይሄንን 5000 ክሬዲት ወይም ደግሞ $5 ወደኛ ለማስገባት ማለት ነው። ሶ ምን እናረጋለን እዚህ ጋር ኮንፊርም ኢሜል መተላለች። ኮንፊርም ኢሜል መተላን እርሷን አንዴ ክሊክ እናረጋለን። ከዛ እዚህ ጋር ኮንፊርሜሽን ኢሜል ተልኮላል ይያልኝ ነው። አሁን ወደ ኢሜል ሄዳለሁ። ከዛ ሪፍሬሽ መልክታለች። ሪፍሬሽ እናረጋለን። እንደምታዩት ማለት ነው Honeygain ቲም ልኮልኛል ቬሪፊኬሽን ማለት ነው። ዌልካም ቱ Honeygain የሚለውን እርሱን ክሊክ እናደርጋለን። ከዛም ወደታች አንዴ ዝቅ ለበል። ከዛ እዚህ ጋር ቬሪፋይ ኢሜል የሚላለን። ቬሪፋይ ኢሜል የሚለውን ክሊክ እናደርጋለን።
እንደምታዩት እዚህ ጋር your email has been confirmed ብሏል ማለት ነው ኢሜሊ አሁን በተሳካ ሁኔታ confirm ሆኗል ማለት ነው እንደምታዩት ማለት ነው ከስር እዚች ጋር ቢጫ አልነበረችም ዙም አርጌ ላሳያችሁ ያው እዚች ጋር ቢጫው አልነበረችም አሁን ግን ቢጫው መጣለች ማለት ነው ያ ማለት confirm ሆኗል ማለት ነው ያው እዚህ ጋር እንደምታዩት sorry ይሄ ነገር 10 ጊዜ እየመጣ አስቸገረኝ እዚህ ጋር equal to $5 ይላል ማለት ነው ያው እዚህ ጋር እንደምታዩት 5000 ክሬዲት ማለት ነው $5 ነው ማለት ነው ስለሆነ 20 ክሬዲት ሲሆንልን ደሞ ስንት ይሆንልና ማለት ነው $20 ይሆናል ማለት ነው እዚህ ጋር payout ሚለው እስካሁን አልመጣም ምክንያቱም 25% ገና $5 ብቻ ነው ያገባደድ ነው ማለት ነው ሶ ምን እናረጋለን እዚች ጋር $20 ሙሉ ስንጨርስ ማለት ነው እዚህ ጋር payout ይመጣልና payout ምትሉን ክሊክ ስናረግ በቢትኮይን እና በፔፓል ያማርጠና ማለት ነው ከዛም በኋላ እሱን ነክተን ገንዘቡን መቀበል እንችላለን ማለት ነው ሌላው እዚህ ጋር በጣም ላሳያችሁ የምፈልገው አሁንኛ ምን ተጠቀመው በሞባይል ነው ወይ ደግሞ በአንድሮይድ ወይ ደግሞ በአይፎን እንዲሁም ደግሞ በኮምፒውተር ነው መጠቀመው እንዴት ነው መጠቀም እንችላለን ካላችሁ እዚህ ጋር ያማርጣችኋል ማለት ነው ጌት ማክ ይላል ማለት ነው በአፕሊኬሽን ማውረድ ትችላላችሁ በአንድሮይድ ስልክ የምትጠቀሙ ደግሞ የአንድሮይድ አፕሊኬሽን አለ ማለት ነው እሱን ማውረዳችሁ መጠቀም ትችላላችሁ የኮምፒውተርም አለ የኮምፒውተሩንም ዳውንሎድ አድርጋችሁ መጠቀም ትችላላችሁ ማለት ነው እኔ የኮምፒውተር ዩዘር ስለሆንኩኝ ኮምፒውተር ተጠቃሚ ስለሆንኩኝ የኮምፒውተሩን እዚህ ጋር ዳውንሎድ አድርጋችሁ መጠቀም ትችላላችሁ ሌላው እሱን እንዴት ዳውንሎድ አድርገን መጠቀም እንደምንችል አሳያችኋለሁ ነገር ግን እዚህ ጋር ላሳያችሁ የምፈልገው ምንድነው ሪፈራል ሚላለ ማለት ነው እዚች ጋር ዙም አድርጌ ላሳያችሁ እዚች ጥግ ላይ ማለት ነው ሶስተኛው ላይ ሪፈራል ሚላለ ሪፈራል ምትሏን ክሊክ እናረጋለን አሽ ጋይስ እንግዲህ እንዳሳየዋችሁ ቀድም ሪፈራል ብዬ ያስቀመጥኩት ሊንክ አለ ማለት ነው እናንተም ደግሞ ልክ እንደዚህ ሳይን አርጋችሁ ከገባችሁ በኋላ ለሰዎች ይሄንን ምን ታረጋላችሁ ኮፒ ታረጋላችሁ ኮፒ ስታረጉ እንደዚህ ክሊፕ ቦርድ ላይ ኮፒ ሆነላችሁ ማለት ነው ይሄንን ወስዳችሁ በቴሌግራም ወይ ደግሞ በተለያዩ ቦታዎች ማለት ነው ለሰዎች ትልኩላችሁ አላችሁ ልክ አኒ ቪዲዮ እንደሰራው እናንተም ደግሞ በቃልም ሊሆን ይችላል በቪዲዮ ማርጋችሁ አስረድታችሁ እነሱ ሲጠቀሙላችሁ እናንተም ልክ እንደነሱ 10% ታገኛላችሁ ማለት ነው ለምሳሌ እናንተ ሪፈራሉ ስትገቡ እናንተ $5 ታገኛላችሁ እኔ ደግሞ እናንተ ካገኛችሁት ላይ 10% ለኔ ይገባልኛል ማለት ነው ያ ማለት ከእናንተ ላይ ተቀንሶ ሳይሆን ቀጥታ ሃኒጌም ራሱ ለኔ 10% ይጨምርልኛል ማለት ነው ከእናንተ ላይ ምንም ሳይነካ ለእናንተ ግን $5 ያው እንደተቀመጠላችሁ ሆኖ ማለት ነው ልክ እንደዛው ለሌሎችም እንደዚህ ማድረግ ትችላላችሁ ይሄን ነገር የት መላክ ትችላላችሁ ካላችሁ Telegram አለ ማለት ነው Telegram ላይ እኔ ራሴ የፈጠርኩት ግሩፕ አለ ማለት ነው ብዙ ኢትዮጵያኖች ሪፈራል ሚላላኩበት ግሩፕ አለ ዛሬ ገብታችሁ የእናንተ ሊንክ ብትልኩላችሁ እነሱም ደግሞ የራሳቸው ሊንክ ይልኩላችኋል ሳይን አፕ እየተደራረጋችሁ ብር መስራት ትችላላችሁ ማለት ነው ይሄን ቪዲዮ ከመታየው ስር ዲስክሪፕሽን ላይ የግሩፑ ሊንክ ወይም ደግሞ ኮሜንት ላይ ፒን አድርጌ አስቀምጥላችኋለሁ ማለት ነው የቴሌግራም ግሩፕ ሊንኩን ኦኬ ሌላው ምንድነው እናረጋው ወደ ዳሽቦርዱ እንመለስ ከዛ እዚህ ጋር እኔ የምጠቀመው በኮምፒውተር ስለሆነ ጌት ዊንዶ አፕ ሚለው አለ ማለት ነው እሱን ክሊክ እናረጋለን ከዛ እንደምታዩት አሁን ሴቭ ሊያረጋው ነው ማለት ነው እኔ ግን ከዚህ በፊት ያወረድኩት ስላለ እናንተ ሴቭ አርጋችሁ ዳውንሎድ ማድረግ ትችላላችሁ እኔ ካንስል አረጋዋለሁ ማለት ነው እናንተ ግን ዳውንሎድ አርጋችሁ በኮምፒውተራችሁ ማለት ነው መጠቀም ትችላላችሁ ምክንያቱም ጀስት እንደዚሁ ብቻ ዌብሳይቱን ስለከፈታችሁ ዳሽቦርድ ላይ ስላላችሁ ሳይሆን የሚቆጥራላችሁ እነዚህን አፕሊኬሽኖች በስልክ መተጠቀሙ በአንድሮይድ መተጠቀሙ የአንድሮይዱን ታወርዳላችሁ በአይፎን መተጠቀሙ የአይፎኑን አፕሊኬሽን ታወርዳላችሁ በኮምፒውተር ደግሞ ልክ እንደኔ መተጠቀሙ ደግሞ ጌት ዊንዶውስ አፕ ሚሎን እሱን ዳውንሎድ አርጋችሁ መጠቀም ትችላላችሁ ማለት ነው ልክ ዳውንሎድ አርጋችሁ ከጨረሳችሁ በኋላ እሺ ተመልካቾች ልክ ሃኒጌን ማለት ነው አፕሊኬሽኑን የኮምፒውተር አፕሊኬሽኑን ዳውንሎድ ካረጋችሁት በኋላ እንደዚህ ከፍትላችኋል ወይም ደግሞ የሞባይል ተጠቃሚ ማንድሮይድ ስልክ ተጠቃሚ ወይም የአይፎን ካላችሁ እንደዚህ ያመጣላችኋል ማለት ነው ከዛም በኋላ ኢሜይላችሁን ቀደም ሳይን አፕ ያረጋችሁበትን እሱን ታስገባላችሁ ማለት ነው ፓስወርድም ያስገባችሁት ቀደም ያስገባችሁበትን እሱንም እዚህ ጋር ታስገባላችሁ ልክ ፌስቡክ ላይ የፌስቡክ አፕሊኬሽን እና ዌብሳይት ላይ እንደምትጠቀሙት ነው ይሄ ማለት ነው ከዛም በኋላ ሎጊን ምትላልሽ ሎጊን ምትሏን ክሊክ እናረጋለን እንደምታዩት ማለት ነው ሎጊን ስታረጉት ስውር ነው የሚለው አፕሊኬሽኑ ማለት ነው ምክንያቱም ባክግራውንድ ነው የሚያጫውትላችሁ ለምሳሌ አሁን እናንተ ዩቲዩብ ትጠቀማላችሁ ማለት ነው እንደው የፈለጋችሁትን መጠቀም ትችላላችሁ ለምሳሌ የራሴን የዩቲዩብ ቪዲዮ አንዱ ልክፈትና just ምንም ኢንተርኔት ብዙ እንትን አይላችሁ ማለት ነው አይገደባችሁ ይሄን ለምሳሌ ያያየው ነው ማለት ነው ለምሳሌ የዩቲዩብ ቪዲዮ ያያያችሁ ነገር ግን እዚህ ጋር በጎን ነው ማለት ነው እዚች ቀስታለች ማለት ነው ልክ ኮምፒውተራችሁን ዙም አድርጌ ላሳያችሁ ልክ መጨረሻ ላይ ማለት ነው አይ ዶንት ኖ ታክስ ባር መሰለኝ የሚባለው እዚህ አካባቢ እዚህ መጨረሻ ላይ ትሄዱና እዚች የቀስት ምልክታለች ቀስቷን ክሊክ ስታረጉት ማለት ነው ያው እዚች ጋር የሃኒጌን ማለት ነው ሾርት ከቷ ሂደን ሆና ተደብቃ እዚህ ጋር ትገኛለች ማለት ነው ያ ማለት ምንድነው ተደብቆ ይሄ አፕሊኬሽን ማለት ነው ብዙም እናንተ ሳይያጨናነቃችሁ የእናንተን ኢንተርኔት ማለት ነው ያመጣጠነ ለዛ ለሃኒጌን ለሚባለው ካምፓኒ ይልካል ማለት ነው ካኒጌን ካምፓኒ ደግሞ
ለሰጣችሁት ኢንተርኔት ደግሞ እሱ ደግሞ ክሬዲት ይሰጣችኋል ማለት ነው። ከዛም በኋላ ያው ቀደም እንደነገርኳችሁ ብሩን መታወጡበት መንገድ ነው። ከዛን አሁን ለምሳሌ እቺኛ እዚህ ጋር ቁጭ ብላለች። ከዛ እዚህ ሃኒ ጌም የምትባለው ላይ ካርሰራችሁን ቁጭ ታረቁና ራይት ክሊክ ስትነኩ እንደምትዩት ራይት ክሊክ ስትነኩ ማለት ነው ራይት ክሊክ ስትነኩ እዚህ ጋር ያመጣላችኋል ማለት ነው። ከዛም በኋላ በቀን የሰራችሁ ቱዴይ ብሎ እዚህ ጋር ያመጣላችኋል። ጋዘሪንግ ይላል ደግሞ ጋዘሪንግ ማለት ደግሞ ከዚህ ኮምፒውተር ወይ ደግሞ ከሞባይላችሁ ወደ ሃኒጌን የለቀቃችሁትን የኢንተርኔት ሜጋባይት ወይ ደግሞ ጂቢውን እዚህ ጋር ያስቀምጥላችኋል ማለት ነው። እና ባላንሳችሁንም ብር የሰራችሁትንም ባላንስ እዚህ ጋር ያስቀምጥላችኋል። በአይዱ ነው በምን አይነት አቆጣጠር እንደሆነ ሲአር ነው የሚባለው። በሲአር በሚባል የሆነ በእነሱ አቆጣጠር እዚህ ጋር ያስቀምጥላችኋል ማለት ነው። ክሬዲት መሰለኝ ዜሮ ክሬዲት ያ አገኘሁት። ባላንሱ ዜሮ ክሬዲት ነው የሚለው። እናንተ ግን ሙሉ አካውንታችሁን ያላችሁን እዚህ ጋር ክሬዲቱን ያስገባላችኋል ማለት ነው። አንዳንድ ጊዜ እኩል አይሆንም። ከዌብሳይቱ ጋር ገብታችሁ የምታዩት ባላንስ እና እዚህ ጋር የምታዩት ባላንስ አንድ አይደለም። ግን ኤኒዌይስ እናንተ ጀስት ብላችሁ ጀስት ዝም ብላችሁ እናንተ ይህንን አፕሊኬሽን ሎግአውት ሳትሉት ማለት ነው እንደዚ ያስቀምጣችሁት ብቻ እናንተ ገንዘብ እየሰራችሁ ብራችሁ ለማረጋገጥ ደግሞ የሰራችሁትን ብር ለማረጋገጥ ደግሞ እዚህ ዌብሳይት ላይ እየገባችሁ በቀን ያገኛችሁትን እዚህ ጋር ማየት ትችላላችሁ ማለት ነው። ሪፈር እያደረጋችሁ ለሰው ታገኛላችሁ። እዚህ ጋር ደግሞ አንድ ቦነስ ልሰጣችሁ የምፈልገው ነገር ምንድን ነው ማለት ነው፣ ሁሌ ጊዜ በቀን በቀን ማለት ነው እዚህ ዌብሳይት ላይ ስለገባችሁ ብቻ ሁሉ ጊዜ ይሄ ሃኒጌ የሚባለው ልክ እንደ ስፒን ማለት ነው እንደ ቦነስ ክሬዲት ይሰጣችኋል ማለት ነው። ያችን ስፒን አንድ እየነካችሁ እስከ 10,000 ክሬዲት ድረስ የምታገኙበት ስፒን ነው ማለት ነው። ብዙ ጊዜ ያ እድል ባይኖርም ነገር ግን እድላችሁን እየሞከራችሁ ማግኘት ትችላላችሁ ማለት ነው። የሰጣችሁን ስፒን ማጠራቀም ትችላላችሁ እናንተ ኢንተርኔት ለቃችሁ ከምታገኙት ክሬዲት በተጨማሪ ማለት ነው። ከዛም በኋላ ደግሞ ትራንዛክሽናችሁን ደግሞ እዚህ ጋር ማየት ትችላላችሁ። ትራንዛክሽንስ የሚለውን እሱን ክሊክ አድርጋችሁ ክሬዲት ለምሳሌ በስፒን ያገኛችሁት ክሬዲት ወይም ደግሞ ከሃኒጌን ላይ ደግሞ ወደ ፔፓላችሁ መታስለኩት ወይም ደግሞ የተላከላችሁ ገንዘብ ትራንዛክሽናችሁ እዚህ ጋር ይቀመጥላችኋል ማለት ነው። የዛሬው ትምህርት እንደጠቀማችሁ ተስፋ አረጋለሁ። ፕሊስ ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። የደውላን ምልክት ኦል ብታደርጉ ሁልጊዜ እኔ የምሰራችሁ ቪዲዮች እናንተ ጋር ይደርሳል። ላይክም ኮሜንት ማድረጋችሁን አትርሱ። እንግዲህ ይህ ዌብሳይት የታስቀምጥላችኋለሁ። ይህን ቪዲዮ ከምታዩ ስር ልክ እንደዚህ ፒን አድርጌ ያስቀምጥላችኋለሁ ወይም ደግሞ ዲስክሪፕሽን ላይ ሾው ሞር ወይም ደግሞ ቀስቱ አናግታችሁ እዚህ ጋር ማስቀመጥላችሁ ይሆና ማለት ነው። የፔፓል አካውንትም ገብታችሁ ማየት ትችላላችሁ የሰራሁት ቪዲዮ ስላለ። ይህን ቪዲዮ ከምታዩ ስር ዲስክሪፕሽን ላይና ኮሜንት ላይ የፔፓል አካውንት እንዴት መክፈት ትችላላችሁ የሚለውን አሳይቻለሁ። ፒን አድርጌ ያስቀምጥላችኋለሁ። የዛሬ ትምህርት ይህን ይመስላል። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ለእናንተ ይሁን። ቻው።